ደረሰልን ፋሲካው ደረሰልን ዩሃ ደረሰልን ዩሃ ደረሰልን እንኳን አደረሰ እንኳን አብሮ አደረሰ ማንም በል ቃላ አባላል ሊንዳ ሊንዳ ለወይ እንኳን አደረሰ እንኳን አብሮ አደረሰ ሄኖክ ይባላል ከቁጥር ሳያጎል እንኳን አደረሰ አይለያየን ነው የሚባለው አላቆም ብቻ እንደዛ ይመስለኛል አውዳመት አውዳመት ብቻ ያው እኔ ዘፈን ብዙም አንተና አይደለም ብቻ ያው ተዚ ይለኛል እሱ ነገር እንዴ ነው የባል ዘፈናት እንዴት ነ የባል ዘፈን ወፍ ምንም ማለት አው ፋሲካ ለፋሲካ ያው አመት ባል መጣ ምናምን እንኳን አደረሳችሁ ምናምን የሚባል ዘፈን አለ ምን ይባል ዘፈን ምን እኔ ማውቀል በሽማግሌ ይረስቻለሁ ምን ዘፈን አለ ሆሚሻ ሚሾ ነው ያቁት አረ እኔ አላውቀውም ስመጣ ነው የሰማሁ ነው ሆሚሻ ሚሾ የሚሉት ሆሚሻ ሚሾ አሲና በላ አሲና ገናይ አዮሃ አሲና አዮሃ አሲና ገናይ ሰጠው ሰው እድሜ ሁሉ አደረው አዳም ደስታ አላውቀውም አላውቀውም በደም ግጥሙሽም ድዳርጌ አላቀው ይላል ሞከረልሽ እንኳን አደረሰን እንኳን አደረሰን አይ አላቀው ብሮ አደረሰ አላቀው እድሜ ሁሉ አደለው አውዳም ደስታ ነው በቃ እንኳን አደረሰን አብራ ደረሰ እንኳን አደረ አብራ ደረሰ ጤና ለሰጠው ሰው እድሜ ሁሉ አደለው ጤና ለሰጠው ሰው እድሜውን ላደረ አውዳመት ጸጋ ነው አውዳመት ምናምን እንኳን አደረሰን አብሮ አደረሰን ከዛው በኋላ ወፍ ለገና ዘፈን አለ አሲና ገናይ የሚባል አሲና በል አሲና ገናይ እሱን ወደ ፋሲካ አምጥተበለው እስቲ ወደ ፋሲካ አምጣውና ለፋሲካ እንዲሆን ደረሰልን ፋሲካው ደረሰልን ዩሃ ደረሰልን ዩሃ ደረሰልን እ ያለ ይቀጥላል አ በጣም አሲና ለል አሲና ፋሲካ ዩሃ በቃ ሌላ ና ፋሲካ አይ አይውኑ አቆምኩኝ አይውኑ አይውኑ አሲና ፋሲካ አይውኑ አይ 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 ባል ግፍ ነው አይውኑ አይ ባል እነት ዘፋኝ ዘይን ከባድ ለፋሲካ ላርገው ሲናበ ላሲና ፋሲካ አይ በቃ ግን ሚሻ ማናት ሚሾ ማናት አቃቸዋል እንደዛ አለ አለ ሚሻ ሚሾ ሲል እኮ ነው ሚሻ የሰው ስም ነው ሚሾም የሰው ስም ነው እና ማናቸው አቃቸዋል ሚሻ ይመስለኛል ከግሪክ የመጡ ሰዎች ይመስለኛል ሁለቱ ሚሻ እና ሚሾ አብረው ተሰደው ከግሪክ ወደ ኢትዮጵያ የመጡ ሰዎች ናቸው ሚሾ ባልዮ ሚሻ ሚስትዮ በቃ ይሄ የባልና ሚስት ዘፈን አይደለም እኮ የባል ነው ሲጀመር የባል ነው ሚሻ ሚሾ ይባላል እኔ ሚሻ ሚሾ ሲባል ያው እንትና ሲዘፍን አቀዋለሁ እንጂ ደመረ ነው ማነው ሚሻ ሚሾ እሱ ሲዘፍን አቀዋለሁ እንጂ ትክለ ምንኛ ነው ቆይ ስለሚሻና ስለሚሾ ምንም አታውቅም ሚሻና ሚሾ አላውቅም ሰው ናቸው አልካቸው እኔ ዛሬ ካንተ ሰሙ ጀመረ ነው ያላውቅም እውነት ለመናገር ለእናቴ ራሄል መንግስቱ ለጌዲዮን እንደሜ ለሰላማይት እና ለባለቤቴና ለልጄ እንኳን ለዚህ ለፋሲካ በዓል በሰላም አደረሳችሁ እንዲሁም ደግሞ ለስራ ባልደረቦቼ አውሎ ቢዝነስ ሴንተር ላይ ላላችሁት ለአያት ሪል ስቴት ጠቅላላ እንኳን ለዚህ በዓል በሰላም አደረሳችሁ እናንተንም በይበልጥ እንኳን አደረሳችሁ እላለሁ በጣም አመሰግናለሁ አርቲስት ቲቪ ማንተንም ቤተሰብንም እንኳን አደረሰ ይላል አመሰግናለሁ ሁላችሁም ይሄ በዓል የሚመለከታችሁ ሁላችሁም እንኳን አደረሳችሁ በዓሉ ያው ደስ የሚል ጊዜ ይሁንላችሁ ናባ አንተ ራስህ እንኳን አደረሰ ለመላው የኢትዮጵያ ህዝብ እንኳን አደረሳችሁ በዓሉ የሰላም የጤና የፍቅር ይሁንላችሁ ላለው እንደገና ደግሞ ለናቴ ማሚዬ እንኳን አደረሰሽ ማነው ስማቸው አይናለም አይናለም ትባላለች እድሜና ጤና ይስጥሽ ባሉን የሰላም የፍቅር የጤና ያድርግልሽ ላታለሁ ለቤተሰቦች ላለው ወጃም ላለው
ለደብረ ሰላም ጅሪ ካህን እንኳን አደረሳችሁ በለልኝ።